እንዴት ናችሁ ሰዎች? ስጦታ ይዤላችሁ መጥቻለሁ። እሺ ዛሬ ስጦታ ይዘን መተናል። እንነሳ ወይስ? አዎ እንነሳ። ዛሬ ስጦታ ዩቲዩብ ከ100,000 በላይ ስለሆነን የሲልቨር ስጦታውን ሰጥቶናል። ግን ይሄ ስጦታ ለኦዲየንሱ ስለሆነ የሚሰጠው ይሄ እኔ ተቀበል ተብዬ ነው ያመጣው። ስለዚህ ለኢምፓክት ሴሚናር ኦዲየንሶች ይሄው በክብር እንሰጣለን ማለት ነው። እናመሰግናለን። ለዩቲዩብ እናመሰግናለን። እናንተም ደግሞ የ100 ሺዎቹ በቁጥር 3 ናችሁ እዚህ ያላችሁ፣ እነሱን ወክላችሁ ዩቲዩብ ሪኮግናይዝ አድርጎ ቻነሉን ይሄው ይሄን እንዲህ አይነት ማይልስቶን ላይ ስለደረሳችሁ ሽልማቱ ይገባችኋል ብሎ ነው ይላከው በያሬድ በኩል። እኛ ደግሞ መልሰን ለሚገባቸው ነው የምንሰጠው ማለት ነው። ሽልማቱ የኦዲየንሱ ስለሆነ ሰዎች ተቆጥረው ነው ሽልማቱ የመጣው። ስለዚህ 100 ሺዎቹን ለምትወክሉ ሰዎች አስረክበናል ማለት ነው። ያሬድ አዎ፣ እኛ አስረክበናል። እንግዲህ እኛ ደግሞ ባደራ እንዲቀመጥልን አሸናፊ እንሰጣለን ማለት ነው። እንዲህ ነው የምንከፍተው ያሬድ ይሄ ነገር። እሺ ካሜራው ያዘው። ኪራ ዝቅ እናድርግ። ዩቲዩብ ለኢማክስ ለመቶች በጣም ይገርም። በጣም ይገርም። ኢምፓክት ሴሚናር ሲላት ፕሬዘንትድ ትሪ ኢምፓክት ሴሚናርስ ፎር ፓሲንግ 100,000 ሌላ ከዚህ የተሻለ ስናመጣ ደግሞ እሱ በዚህ ነገር እናመሰግናለን። በጣም በጣም ደስ ይሆናል። ወይን ሸት ከካሜራ ወጣ ወይኒ ከጀርባ ሆነ የምታጠቃ ነው። ኪራም እንደዛ ኪራም ነው ይገባል። ኪሩቤል ደግሞ እሱ ነው ጀርባ ሆኖ የሚሰራውን ነገር የሚሰራው እናንተ ጋር የሚደርሰውን ነገር በጠቅላላ እየለቀመ በጣም ተጠቦ ጊዜ ወስዶ ተቀምጦ እናንተ ጋር እንዲደርስ የሚያደርገው እሱ ነው። ካሜራ የሚቀጽለን እሱ ነው። ኤዲት የሚያደርገው እሱ ነው። ጠቅላላ የሶሻል ሚዲያውን ነገር ከኦዲዮ ቪዥዋሉ ጋር የሚይዝልን እሱ ነው። ኪሩብ ስለ አስተዋጽኦ ሁላችሁም እዚህ ስለመጣችሁ የባህሉ ደግሞ ተካፋይ ስለሆናችሁ በአጋጣሚ ደግሞ ከዚህ ጋር በመሰካካቱ እንኳን መጣችሁልን። እናንተም ደግሞ እናመሰግናለን። በጣም እናመሰግናለን። ለመቶ ሺህ ሰዎች በደንብ ስለምታገለግሉ ያሬድ አባሺ በጣም አመሰግናለን። ሁሉም በተመልካቾች ስም እናመሰግናለን። ተመልካቾቻችን ከልብ አድርገን እናመሰግናችኋለን አብረን ስለነበረን ቆይታ። እኛም እንግዲህ የምንችለውን ያህል ለእናንተ የሚጠቅም የመሰለንን ነገር እያዘጋጀን እናቀርባለን። ኮሜንት በማድረግ ሰብስክራይብ በማድረግ ምክር በመስጠት አብሮን በመሆን በተለያየ መንገድ ከዚህም ወጣ ባለ መንገድ ለደገፋችን ሁሉ ከልብ የመነጨ ምስጋናችን እናቀርባለን። ከዚህ በላይ ደግሞ ትልቅ ነገር እንድናመጣ ብዙ ሰዎች ጋር እንድንደርስ ለምትወዷቸው ሰዎች ይሄ ኮንተንት ይጠቅማቸዋል ብላችሁ ለምታስቧቸው ሰዎች እንድታጋሩ በኮሜንት በአስተያየት መሄድ በሚገባን መንገድ በመምራት እንድታግዙ ጠይቃችኋለን። ከልብ እናመሰግናለን። ጤና ይስጥልኝ የኢምፓክት ቤተሰቦች። አሁን ደግሞ ከኢምፓክት ቤተሰቦች ጋር በጋራ ተገናኝተናል። ተስፍሽ፣ ሜሪ እና አሚሮ በጋራ ተሰብስበን ያለ ነው። ጨዋታችን ደግሞ እንቀጥላለን። እስኪ ክላሱ ላይ የ16ኛው ባች ተማሪዎች ናቸው፣ ሰልጣኞች ናቸው ሁሉም። እና ክላሱ ላይ የነበረን ነገር ከምን ጋር አገናኝተን ብናነሳው በጣም ጥሩ ነው መሰላችሁ? አቶ አሼ
ክላሱ ላይ ካስተዋላችሁት እናንተም በኋላ ምስክር ልትሆኑ የምትችሉት ነገር ነው። ዛሬ ይዞ የመጣውን ኮንቴንት ወይም ዛሬ የመጣው ይዞ የመጣውን ስልጠና አራክፎ በቃ ቀሎት ነው የሚሄደው። ካያችሁት በቃ ከልቡ ሰጥቶ ነው የሚሄደው። እና ይሄ ነገር የተለ ብዙ ሰዎች የሚመሰክሩት ነው። እና በህይወታችንም ደግሞ ሙያችንን ሊሆን ይችላል፣ ትምህርታችንን ሊሆን ይችላል፣ እውቀታችንን ሊሆን ይችላል፣ የተለያዩ ብቻ አሉን ምንላል፣ ፈገግታችን፣ ትህትናችን ሊሆን ይችላል። እና እነዚህ ነገሮች ላይ የእውነት አራክፈን ሰጥተን መሄድ እንችላለን ወይ ወይም ደግሞ እንዴት ማድረግ አለብን የሚለውን ነገር ብንወያይ ቆንጆ ነው ብዬ አስቤ ነው። እስኪ ወደ እናንተ ደግሞ ላምጣው። አዋቷ እሺ፣ እኔ እንደውም ምን እላለሁ መሰለ፣ እጨነቃለሁ ለሱ። በጣም ነው እንትን የሚያደርገው፣ በጣም ይወጣል። እና ያልገባን ስለሚመስለው ወይ ፊታችን ምናምን እንኳን ትንሽ እንትን ካለ ምናምን በጣም ይጨን እና በቃ እኔ አብሬ እጨነቃለሁ ከሱ ጋር ማለት ነው። እና በቃ ነገሩ እኮ ተረድተነዋል ወደ ቀጣዩ ምናምን እላለሁኝ። ለምን መሰለክ በጣም እዛ ላይ በጣም ለመስጠት ኤግዛምፕሎች ለመጥቀስ የተለያዩ እንትኖች ለመጥቀስ ምናምን ሲጨነቃ የዋለው እና ያሺ ይገርመኛል። እኔ ግን እንደዛ አይደለሁኝ። እንዴት ነው የምታምኘው? እኔ በእርግጥ የምሰስት አይነት ሰው አይደለሁኝም። ያወቅኩትን ሼር አደርጋለሁ። የሰማሁት ነገር ካለ ጥሩ ነገር ካለ ለሰዎች ሼር አደርጋለሁኝ፣ ሰጣለሁኝ ምናምን። ግን አሁን የምሰጠውን ነገር በትክክል በደንብ አሁን ኦርጋናይዝድ አድርጌ ምን መስጠት አለብኝ የሚለውን ነገር ለማህበረሰቡ ወይም እኔ የምሰጣቸው ሰዎች ምን መሆን አለባቸው የሚለውን ነገር ገና እየሰራሁበት ስለሆነ እንዳሺ ይሄኛውን ነው የምሰጠው ማለት ባልችልም፣ ግን ያለኝን ነገር ሰጣለሁ። ለምሳሌ አሁን እውቀቴን ሰጣለሁ፣ የገባኝን ነገር ሰጣለሁ፣ ጊዜን ሰጣለሁ። እንደውም በጣም ለብዙ ሰው ጊዜን ሰጣለሁ። ደብሮት ከሆነ ወይ ሼር ለማድረግ የፈለገው ነገር ካለ ምንም ለሰዎች ጊዜን ሰጣለሁ። ሳልሰስት ሰጣለሁ ጊዜን። ልክም ሊሆን ይችላል ላይሆንም ይችላል። ግን አሁን ሞር መስጠት የሚለው ነገር ላይ ስላወራን ነው። ግን አሁን ላይ ማድረግ የምፈልገው ነገር የምችለው ነገር እኔ ብሰጠው ደግሞ እነዛ ሰዎች ሊጠቀሙ የሚችሉትን ነገር ሞር ኦርጋናይዝ አድርጌ ለመስጠት ነው የማስበው። መጀመሪያ ቀንም ያሬደው ከእሷ የተገናኘ ነው እና አሁን የምትለው ያለችው እውነቷ ነው። በደንብ ነው ብዙ ያወራ ነው። እንደዚህ ብዙ አመት የተዋወቅን ሰዎች ነው የመሰለው እና እውነት አይደል። ሌላ ደግሞ በጣም የገረመችኝ ከማድረሰው የመጀመሪያ ቀን እኔም እንዳንተ አንድ አካባቢ ነው ፊት ለፊት የተቀመጥ ነው በስተግራ በኩል ካስታወስክ፣ በጣም የገረመኝ ነገር ማለት ነው ለምን እንደምኖር አላማዬን አውቀዋለሁ አለች። ላልሽኝ አላማዬን አውቀዋለሁ አለች። አይገርምም? እኔ ግን የመጀመሪያ ቀን የጠየቅኩት ጥያቄ ትዝ ካላችሁ ካስታወሳችሁ ምናልባት ማለት ነው እዚህ ለምንድን ነው የመጣሁት፣ ለምን እንደመጣሁ ፐርፐዜ ለምን እንደመጣችሁ ተናገሩ ሲባል እኔ የመጣሁት ማንነትን ፍለጋ ነው። ከዛ ግሩፕ አድርጉ ትሌለ አንተ ዞራችሁ ግሩፕ አድርጉ ትሌለ። ከዛ እየተጠያየቅን እያለ እኔ ለምን እንደምኖር አላማዬን አውቀዋለሁ አውቀዋለሁ አለች። የብዙ ሰው ጥያቄ ነው ይህ ጥያቄ። እሷ ግን ተመልሶላታል። ምንድን ነው ያልኩሽ ካስታወስሽ? እድለኛ ነሽ። የብዙ ሰው ጥያቄ አሁን የተመልካቾችም ጥያቄ ነው፣ ማንነትን ማግኘት ማለት ነው። ይሄ መታደል ነው። ግን ምንድን ነው አላማ? ለምን አትነግረን? ስፔሲፊክ እሱ የመጀመሪያ የተገናኘን ቀን ያልኩት ነገር ነው። ለምን መሰለህ እንደዚያ ያልኩት? ከዛ በፊት ቅድምም ነግሬክ ነበረ ድሪም ቦርድ አዘጋጅቼ ሁሉንም ስፔሲፊክሊ ጨርሼ ነበር የመጣሁት። እና አሸጋ የቀረችኝ አንድ ቴክኒክ ናት። ስመጣ መጣጤ ማና እሷን ቴክኒክ ይዤ እነዛን ጎሎች አቺቭ ማድረግ ነው ብዬ ነው የመጣሁት። ከዛ ግን ስመጣ መስተካከል የነበረባቸው ነገሮች ነበሩ፣ መታየት የነበረባቸው ኦልሞስት ስለ ቪዥን ማጥራት የነበረብኝ ነገሮች ነበሩ። ስለዚህ መከለስ የነበረባቸው ነገሮች አሉ። ኦልሬዲ አይነኩም፣ ግን መከለስ የነበረባቸው ነገሮች ነበሩ። እና አሁን ላይ እነሱን እየከለስኳቸው ነው። ግን እውነት ነው አላማዬን አውቃለሁ፣ ለምን እንደምኖር አውቃለሁ። እንትኑ ነው ዌው ነው ማለት እንዴት ነው አሁን የሆነ አሼ ለምሳሌ አሁን እንትኑን ያውቀዋል። ለምሳሌ ሰዎችን ማሰልጠን ነው አይደል? ሰዎችን የሆነ እንትን እንዴት ነው የሚባለው የሆነ የሚያላወቁትን ነገር አውቀው እንትን እንዲያውቁ ሜካኒዝሞቹ ብዙ ናቸው የሚጠቀምባቸው ሜካኒዝሞች። እኔ አሁን ሜካኒዝሞቹን ማጥራት ላይ ነው እንጂ ፐርፐዜ ዞሮ ዞሮ አንድ ነው።
ከዚህ ጋር ያያይዛ ደግሞ ይሆን ያንልቺ ነገር አለ አሁን ትዝ ስላለኝ ነው ምንድነው አሺ ያለው ነገር አለ እስካሁን አፕላይ ያላረኩት ማረግ አለብኝ የሆነ ነገር ስታሳኩ ተናገሩ አለ ስታሳኩ ተናገሩ ምንድነው እሷ ጓደኞቿ ይታገሏት ነበር ወይ ቤት ውስጥ ምናምን ካልሽኝ ካልተሳሳትኩ ማለት ነው የሆነ ነገር ትልቅ ነገር ሳስብ እንዴት ነው እንደዚህ የምታስቢው ምናምን ይሉኛል አልሽኝ የብዙዎቻችን ኢትዮጵያውያኖች ችግር ነው እና የሆነ ውድቀቱን እንጂ የሚያየው አብዛኛው ሰው ፌል የሚያደርግበት እንጂ ሰክሲድ የሚያደርግበት ነገር አያየም እኔ እንኳን ስለተንቀጀቀሽኩ ይመስለኛል መጀመሪያ ላይ ይሄ በጣም ሰማውና በቃ ይቻላል በቃ እንዲሞን ይቻላል ምናምን ምናምን እንትሩ አለ በርግጥ ሐሳቡ ግን ድንገታውን ሰው አሁን ይደክ ድንገት ኖርማል ይወት እየኖረ ምናምን አብረው ያቀሃልና ድንገት ይደክ እንደዚህ አይነት ድርጅት ማቋቋም ትችላለ ምናምን ብሎ አሁን ያ ሰውዬ ምንድነው ሊለው የሚችለው መቼም አብደሻል ነው ሊል የሚችለው ገባክ እንደውም ለማንም ተናግሬው ማላቀራ አንዲት የጎዳና ልጆችን መንገድ ላይ ምናምን ሳይ በጣም እንተናረጋለሁኝ በጣም አዝናለሁ ገባክና ድርጅት የሆነ የበጎ እንትና ድራጎን ድርጅት ቢኖረኝ ይላልው ግን አሁን እንደሚሰራው አይነት መስራት አልፈልግም እኔ ደሞ የሆነ የተለየ ፕላን አለኝ እሱን መሰራበት መንገድ ከዛ በቃው መስራት አለብኝ ምናምን ብዬ ከፈትኩና ቴሌግራም ግሩፖች ቻሌንጅ እንትና አደረኩኝ ከዛ እንሰራለን ምናምን ምናምን ጓደኞቼ ቴሌግራሙ ምናምን ሲደርሳቸው አብዛኛው ሰዎች በጣም ሳቁ በቃ በጣም ራንቺ ማንን ነው የምትረጁ ጎዳና ልጆችን ነው የምትረጁ ምናምን በቃ ብዙ እንትን ደረሰብኝና ሳገኛቸው መነግራቸዋል እንዲ ብናደርግ እንዲ ብናደርግ እንዲ ብናደርግ እንዲ ብናደርግ ምንም ቆይ ይላል ሐሳብ ብቻ ነው ሰው ደግሞ ሪያሊቲ ላይ የምትኖረው ኑሮ ደግሞ ያቀዋል እዛ ጋር ቃል ተለወጠም ያ ህይወት ቃል ተለወቀም ነይ ሲሉኝ እዛ ነኝ እኔ ከዛ መጨረሻ ላይ ነው አይደለ መጨረሻውን ሰዓት እንትን ሳትሉ አትናገሩ ምናምን ሲባል ገባኝ ከዛ ማጃጃል ጀመርኩ ማለት ነው አምን ማላወራ እንደዚህ ሆነኝ አሽም ብሎ ሰብኮንሺየስ ማይንዳችሁ ይታገላችኋል ብሏል ማለት አይደል ፋክት መሬት ላይ ኦን ዘ ግራውንድ ያለውና ይሄ ለነገር ለጭንቅላት ስትነግረው አንተ እንደዚህ ነህ አንተ እንዲህ ነህ ራስህ ይሞግታል ስለዚህ ምንድነው አሁን አንዳንዴ ምንድነው ራስህ ላይ የማየው ብዙ የምታውቀው ነገር አትኖርም ታቃለ ማለት አይደለም ግን ያወቀነው ነገር ትንሽም ነገር አሁን የገባኝ ካሽ ክላስ በኋላ መሬት ማውረድ ሌላ ደግሞ መነሻችን ማሳቡ ያለ ነገር ያለህን ነገር የምታውቀው ነገር መስጠት የሚል ነው አሽያውን አይሰስትም ሙሉም የሚያውቀው ነገር በተውቀለ ደስ ይለዋል ሌላ ደግሞ ምንድነው ያለው ነገር መላበስ ስትላበሰው አሁን በደንብ ሳልዘጋጅ መጥቼ የክላስ ባወራ ታቃላችሁ አትረዳላችሁና የሚለው ነገር አለ ስለዚህ መላበስ መሆን አለበት እና ሌላ ደግሞ አሪያ መሆን አለበት አንተ ስለዚህ እስከዛሬ እኛ ያልኖር ነው ብዙ ነገር አለ መኖር መጀመር አለብን የምናውቀው ነገር ሌላ ደግሞ ያለው የማይሰጠው ሰው ብዙ ሰው ትንሽዬ ነገር አሁን ከመስጠትና ከመደበቅ አንፃር ነው ያወራ ነው አሁን ብዙ ጊዜ ሲወራ ያገር ባህል መዳኝቶች ምናምን የተወሰኑ ሰዎች ይዙትና አባት ያቀዋል ያቀው ያቀው ይዘው ይዘውና ይሞታል አሁን የኔም አባት የሆነ ሙያ ነበረው ስለዚህ ያ ነገር ለልጆቹ አልቀጠልም አሁን ማንሳት አልቀጠልም እና ብዙ ሰዎች ወረተውበታል እስኪሞት ድረስ ኖሮበታል እሱ እና ምንድነው ማስተላለፍ አለብን ገብቷቸዋልላ ሰዎችን አረቶበታል ለትውልድ ማስተላለፍ አለብን እኛ ኢትዮጵያን እንደዚህ አይነት ችግር አለብን የትውልድ ትውልድ አሁን ብዙ ካምፓኒዎች በ18 ምናምን የተመሰረተ እና ያለን ውጪ በ19 ምናምን ጅንስስን ገዛ የሆነ ነገር ስንገዛ ምናምን ስለዚህ አያቶቻቸው የሰሩት ነው አባት ተቀበለ ለልጅ አስተላለፈ አሁን ብዙ ትላልቅ ጃይንት ድርጅቶች ከተራ ቦታ ነው ከመንደር ነው የተነሱት ከአካባቢያቸው ታሪካቸውን ሲሰሙ ማለት ነው ስለዚህ እንደዚህ አይነት ነገር ከቻልን እንደዚህ አስተላልፈን ያለን ነገር ውቀትን ቢሆን ያለን ነገር አስተላልፈን ነው ማለፍ ያለብን መደበቅ የለብንም የሆነ ሰው የሚያቃት እኮ ዓለም ካላት ነገር እሱ የጥፍር ቆሻሻ ያክል ሊሆን ይችላል የሚያቃት እኔው ለምሳሌ ይሄ ማይክ እየተጠቀምኩ ነው ይሄ ማይክ ለመስራት አንድ ሰው ብዙ ሳይንስ ተጠቅሞ ብዙ ነገሮች አቀናጅቶ ነው ይሄን እኔ አንዷን ነገር ብቻ ሊሆን ይችላል ፊክስ ማድረግም ይችላል እቺ ነገር ለሰው ሳላሳይ ምናም ደብቄ ተሸሽጌ ጀርበይ እቺ ምናም እና እንደዚህ ያደርገን ከሆነ እኛም ራሳችን ለማሻሻል አንሄድም ወይም የተሻለ ነገር ለማወቅ ዝግጁ አይደለንም ማለት ነው ያለን ነገር ለመለወጥ አሁን ይሄ ማይክ
አሰራር የሆነ ሰውዬ ለማሳየት ፍቃደኛ ካሉ ኮቺ ማይክ ብቻ እየሰራው ልኖር ነው ማለት ነው። ሌላ ነው እቺን አውቄ ግን ሌላ ነገር መስራት ይችላል ግን እቺን ሌላ ሰው ትቺ ሌላ የተሻለውን ነገር መስራት ይችላል ነው። ይሄ ዊዝ ዋየርድ ነው ዋየርለስ መስራት ምናም ሌላ ነገር ላይ መሄድ ይችላል ነው ማለት ነው። ስለዚህ ያለንን ነገር መስጠት መልመድ አለብን። ግን እሱ ከምን የሚጀምር ይመስላችኋል? ምን ሰጣውን ነገር መጀመሪያ ማወቅ ያለብን ይመስለኛል። መጽሐፍ ቅዱስ ላይ እንደዚህ ይላል ላለው ይጨመርለታል ለሌለው ደግሞ ከዛ ከሌለው ይወሰድበታል። አሁን ላለው ይጨመርለታል ማለት ምን አለሽ ነው አይደል? ምን አለሽ ነው ማለት እኔ አሁን ደግነት ካለኝ ደግነት ይጨመርልኛል፣ ፈገግታ ካለኝ ፈገግታ ይጨመርልኛል፣ ጽድቅ ካለኝ ጽድቅ ይጨመርልኛል ማለት ነው። የግድ ገንዘብ ካሽ ብቻ አይደለም ማለት ነው። ስለዚህ ምንድነው ያለን ሚለው ነገር ነው። አሁን አሹ ይሄን ነገር አለው ያለው ሁሉ እየሰጠን ያለው አባቶቻችን ሙያ ነበራቸው። እነዛን ሙያዎች ወደኛ ማስተላለፍ ስላልቻሉ እኛ እንደ አዲስ ሙያ መማር አለብን ማለት ነው። ምናልባት አሁን ያለው ኢትዮጵያ ሀብታም ሀገር አይደለችም። ሀብታም ሀገር ያልሆነችበት ዋናው ከዋና ምክንያቶች አንዱ ያላለፈ ያልተቀበልነው ነገር አለ፣ የተቀበረ ነገር አለ ማለት ነው። ለምን ሲባል ይረክሳል። እኔ አናግሬ አውቃለሁ የፊዚዮቴራፒን መሳጅ ቴራፒን ከኢትዮጵያዊ ወገግሻ ጋር ምናስተሳስርበት መንገድ ቢኖር ብዬ ሄጄ ሞክሬ አውቃለሁ። እና ምንድን ነው የሚሉት እኔ ከአባቴ ነው በበግ ነው በአባቴ ያስተማረኝ እንደዚህ እንደዚህ። ታዲያ ለምንድን ነው እንደ ትምህርት ቤት ነገር እናርግና ሙያዎትን ቢያስተምሩ ሌላው ነገሮችን እኛ እናርግና ቢያስተላልፉ? አይ ይረክሳል ይላሉ። እኔ ደግሞ ምለው መርከስ አለበት። ብርቅ ለምን ይሆንብናል? ሁሌ ምንም ነገር እኮ ብርቅ መሆን የለበትም። ይሄ ማይክ ብርቅ መሆን የለበትም። ይሄን ተራ ማረክ ቻልን እዚህ ላይ ቆመን ነው ምናድገው። ስለዚህ ያለን ውድ የሚባሉ ነገሮች ኖርማላይዝስ ካልሆኑ ድረስ ወደ ሌላ ቦታ ልናድግ አንችልም። ያለንን ደብቀናል፣ ያለን እንትን ብለናል ማለት ያለችን ያቺ ብቻ ናት ማለት ነው። ከዛ እሷ ተቀብራ ትሞታለች። አንዲት ትንሽ ነገርን እንደ ተራራ ብንቆጥራት እንዴ ሞባይል እኮ ኖርማል ነው አይደል? ሞባይል እኮ ኖርማል ነው፣ ማንም እጅ ላይ ያለ ነው። የሆነ ጊዜ ግን ኖርማል አልነበረም። ምናልባት ሞባይል ከመፈጠሩ በፊት ሲአይኤ ውስጥ ተሰርቶ ወይም ናሳ ውስጥ ተሰርቶ የሆኑ ሰዎች የሚጠቃቀሙበት ነገር ነበር ይሆናል። አሁን ኖርማል መሆን ካልቻለ ከሱ ያደገ ቴክኖሎጂ የሰው አእምሮ ሊሰራ አይችልም። ይሄ ትልቅ ሆኖበታል እና የሰው አእምሮ ሁሌ አዳጊ ነው፣ ኤክስፓንድ እያደረገ ነው የሚሄደው። እንደዛ እየሄደ የሚሄድ ከሆነ ያሉን ነገሮች እያሳለፈን ማንሰጥ ከሆነ በጣም ችግር ውስጥ ነው የምንገባው። ሌላው ቅድም ስንነካካው የነበረው ነገር ሁለት ነገር እኔ ማስባቸው ነገሮች አሉ። የገቡን ነገሮች አሉ፣ የገቡብን ነገሮች ደግሞ አሉ። የገቡን ነገሮች እውቀት ሆነው አእምሯችን ውስጥ ያሉ ግን መወለድ ያልቻሉ እኛን ያልሆኑ ነገሮች ናቸው። የገቡብን ነገሮች ግን ሲወጡ እነሱ ናቸው የሚወጡት። ስለዚህ አንድ ነገር ከመግባት ማለፍ አለበት ማለት ነው። እኛን መልበስ አለበት፣ አሹ እንደሚለው መዋሃድ መቻል አለበት። እስካልተዋሃደ ድረስ ምንድን ነው የሚለው ሎሬት ጸጋዬ አፋዊ ሆነናል ቃላዊ የሚለዋል ማለት እንናገረዋለን። ከዛ በውጤት ስንታይ ደግሞ ምንም ነገር የለም፣ ውጤታችን ጋር ምንም የለም። መጣላት የለብንም መፋቀር አለብን እኮ ምናምን እንላለን፣ ግን ደግሞ ስንደባደብ ተናንቀን ነው የምንገኘው። እንዴት ሰው ከአፉ ክፉ ቃል ይወጣል ብሎ ሚዲያ ላይ ሲናገር የሰማው ሰውዬ የሆነች ሀገጯን ሲላታይዋለች ከክፉ ቃል አልፎ ከክፉ ቃል አልፎ ማለት ነው። እና እንደዚህ ምን ሆነው ክፉ ቃል ማውጣት ልክ እንዳልሆነ ገብቶናል፣ ግን አልገባብንም። እና ማስረጽ ወደ እኛ ውስጥ ማስረጽ አሁን ኢምፓክት ሴሚናር ላይ የሚሰጥ ፕሮግራም አንዱ እና እሺ ካያችሁት በጣም በቃ ገብቷቸው ይሆን የሚለው ይሄ ያለ አይደል ከውስጡ እንትን የሚለው የገባን ቀን እንደምንለውጥ ስለሚያውቅ ነው። የገባብን ቀን ሊያስገባብን ነው የሚሞክረው ለውጡ እሱ ጋር እንደሚጀምር ያው እውቀት ስቶር ውስጥ እንደተቀመጠ ሀብት ነው የሚቆጠረው። የሆነ ጊዜ ስትፈልገው አውጥተ የምትጠቀምበት እንጂ አንተን የሆነ አይደለም፣ ራቅ ያለ ስቶር ውስጥ የተቆለፈ ነገር። ግን መሆን ያለበት እኛን ነው መልበስ ያለበት፣ እኛን ነው መሆን ያለበት ማለት ምን በላው ነገር እኮ እኛን ነው የሚሆነው። ታውቃላችሁ አይደለ? ምን ጠጣው እኮ እኛን ነው የሚሆነው። እኛ ውስጥ አይደለም የሚገባው፣ እኛን ራሱ ነው የሚሆነው። እና እውቀቶቻችንም
እኛን እስካልሆኑ ድረስ ምን እናጋራቸው ነገሮች ሌሎች ይሆናሉ የሚሆነው ነገር ደግሞ ሌላ ይሆናል ማለት ነው። እና ሲሲ ላይስ ምንድነው መታስቡት ያስኩባችሁ ይቀርታ? አዎ አረ በጣም ነው አሪፍ የነበረው ያሬዶ ምን የተሰማኝ ነበር ያወራክ አሁን ምን ሰጠው ነገር አለ በአፋችን ምን ሰጠው ሐሳብ ሊሆን ይችላል ያሬዶ ሁሌ ግጥም እንደሰጠን ነው አይደል በዛም እናመሰግናለንና እሱ ብቻ ሳይሆን ያለው ነገር ለመስጠት ወደ ኋላ የማይል ሰው ነው እዚያ አጋጣሚ ያሬዶ ላመሰግነው እና ምን ሰጠው መናገሩ እንዳለ ሆኖ ወይ ማውራቱ እንዳለ ሆኖ ከሆነ ነው ደግሞ በጣም ከዛ የላቀ ነው። አሁን አንድ ሰው እንደዚሁን ተረጋጋ ካለክ አንድ ነገር ነው ሐሳብ እየሰጠህ ነው አይደል እሱ ተረጋግቶ እንደዛ ካለክ ደግሞ አስበው የእውነትም ያረጋጋል ማለት ነው። አዎ ማለት በብዛት አሁን ልጅ ይያልን በተግባር ነው ምንማሩ ነው የሚባል አይደል ከአባታችን ወይ ከእናታችን ስታድግም እሱ ነገር አለ በተወሰነ አሁን አሸጋም እሱ ነው የምታየው አሁን እንደዚህ ተረጋጉ ህልማችሁ እንደዚህ ቪዥናችሁ ፈልጉ ይላል ስታየው ደግሞ እሱ እንደዛ ነው ክላሱም ሲያስተምር ከልቡ ያለው ነገር ሰጥቶ በተግባርም እሱ የተቀየረበት ያሳያል አሁን ይሄ ምን ያርጋል በቃ የበለጠ አንተም እንድትለወጥ ማለት አታርግ ይያለክ የሚያርገው ከሆነ አንድ ሰው አታርጎ ትልቅም ብትሆን ለልጅ ብቻ አይደለም የሚሰራል ለፈልጌ ነው የምትሰጠው እንዳለ ሆኖ የምትሰጠው ደግሞ ሆነ ሆነ ስትሰጠው ደግሞ በጣም አሪፍ ነገር ነውና ለዚህም አሽ በጣም ይገርም ትክክል ትክክል ካያችሁት እንደምታዩት በጣም ትሁት ነው ሰው ይወዳል አይታችኋል አይደል ማቀፉን ይወዳል እና እነዚህ ነገሮች ምን አለኝ ብሎ ከመወቅ የሚነሳ ነው እግዚአብሔርም እንደዛ መሰለኝ የሚሰራው ሙሴን እጅ ላይ ምን አለ አለው በትር አለው በዛ በትር ነው ዮርዳኖስን ሲከፍል የነበረው ቀባር ያውሉ ተአምሮች ሲሆኑ የነበረው ማለት ነው እና እኛ አሁን ያ አሊጎሪክ ነው ምሳሌያዊ ነው እኛ ምን አለን እኛ ምን አለን አሁን ትልቁ ጥያቄ የሚሆነው እሱ ነው ያለን እናውቃለን ያለን ምንድነው እሷ ያቺ አንድ ነገር ነው ግዜር ታምር የሚሰራባት በህይወታችን ማለት ነው እና እሱን ካወቅን ከዛ በሱ መጠቀም እንችል ያለንን ነው ምን ሰጠው ማለት ነው የሰጠን ነገር እንድንሰጥ ነው እኛ ውስጥ ያስቀመጣት ነገር ለኛ አይደለም ለምን እናንተ ባትኖሩ እኮ እኔ ምን አረጋለሁ አሽስ ምን ያረጋል መቶ ማን ነው የሚያስተምረው ስለዚህ አሽስ ባይኖር እናንተ ደግሞ ምን ታረጋላችሁ በቃ አንዱ ለአንዱ ነው ነገር የሆነውና የተሰጠን ነገር በደንብ መስጠት በጣም ጥሩ ነገር ነው ግን የተሰጠን ነገር ሰው ገንዘብ መስጠትም ይችላል ፍቅር መስጠትም ይችላል ትህትና መስጠትም ይችላል ሰው አለ ምክር መስጠት የሚችል ሰው አለ ያለው የተሰጠውን ማለት እና እሱ መለየት ከዛ በኋላ እሱን ከልብ ማድረግ ይሄን ከልብ ምናረገው ነገር ደግሞ ከሆነ ከገባብን ነገር ለሚወጣ ከሆነ ደግሞ ህይወት ነው የሚሰጠው ህይወት ነው የሚሆነው አለበለዚያ ቀድም እንዳልነው የሲጋራ ያጭ እንትን ይላል ይጎዳል ብሎ የሚያስተምረን አስተማሪ ያጨስ ነበር የውላችን እናንተም ገጥሟችሁ ሊሆን ይችላል ልጆች ከጫት ራቁ ጫት በጣም ገዳይ ነገር ነው ሚለን ሰውዬ በጥርሱ በጫት አልቋል እና እንደዚህም ይሆነው አንድ ነገር ዕውቀት ብቻ ከሆነ አይለውጠንም ከዕውቀት ማለፍና ማንነታችን መሆን መቻል አለበት ማለት ከማንነታችን ያው ምንም ነገር ጽንሰ ስለሆነ ማለት ይገባብናል ወሩን ጠብቆ ተወልዶ የሚወጣው የኛው አካል ያቺ ትንሽ የነበረችው ነገር ናትና አሹ ከልቡ ነው የሚያደርገው የሆነውን ነው ደሞ እንት የሚለው የሚያስተምረው እንዲ ነው አይ ቲንክ ህይወት መስራት ያለበት ብሎም ስለሚያምን ነው ህይወት እንደውም ብዙ ጊዜ የሚያነሳው ነገር አለ ምናገረው ነገር ካላረግ ነው ምናገረው ነገር ካልሆን ነው አልገባንም ማለት ነው አሁን አልገባንም ማለት ነው ብቻ እኮ አይደለም የሆን ነው ያረግ ነው ያለነው ነገር የገባን ነገር ነው ማለት ነው እኛን የሆነ ነገር አይደል የሆነም ያስቸግራል ብዙ ሰው እኮ ከሱስ መላቀቅ እኮ ይፈልጋል ከብዙ ነገር መላቀቅ እኮ እንፈልጋለን ግን ገብቶብናል ከመግባት አልፏል ማለት ነው ስለዚህ የሆን ነው ነገር መገለጫው ውጤቶች አዋሹም ይላል ደጋግሞ ሲናገር አይደል የሆን ነው ነገር መገለጫው
ውጤቱ ሲታይ የሆነው እሱ የኛ ውላጅ ነው ያልነው ነገር አይደለም ማለት ስለዚህ ያልነው ነገር እውነት መሆኑ የሚታየው ህይወት ሲሆን ነው ተገልጦ ስጋ ለብሶ መሬት ላይ ወርዶ ተወልዶ ሲታይ ነው አለበለዚያ ግን እንዳልናቸው አስተማሪዎች እንሆናለን ደሞ ያለ ነገር የሰጠ ስትሄድ ያሬዶ እንዳልከው የጨመረ ነው የሚሄደው አሁን ብዙ ሰው የሚጎድለን ነው የሚመስለው አይደል አሁን ይሄ የሚቆጠር ነገር ስለምና አንድ አንድ ጊዜ ደሞ ከመትረፍረፍ አሳብ ተነስተን سنሰራ ብዙ ነገር ነው ምናገኘው አሁን ያሬዶ ሰው ለሳይክ ስታወራ ነግራለሁኝ በጣም ነው የሚገርመው ትመስጣለህ ግጥምም ስታቀርብ እንደዛ ካየሁ ግን ሁሌ እንደዛ ስለምታርክ ሁሌ የጨመርክ ነው የምትሄደው ሁሌ ይገርመኛል ከዛሬ 3 አመት የሚያቀህ ያሪዶና አሁን በጣም ነው እንት ያልኩ ለምን የሰጠህ ስለሆንክ ነው ሌላ አስተማሪም እንደዛ አሁን የለመነው ግንኛ የሆነ ነገር ከሰጠን ከዛ ይጎደል ነው የሚመስለው በቃ ወይ በመናም ስለምናየው ግን በሱም በታስቡም የጨመርክ ነው የምትሄደው እንደዛ አይነት አሁን ሜንታሊቲ ካለን ሌላ ሰውም እናስተምራለን በተግባር እንዳልከው ነው ለሰው ስጥ ከመትል እየሰጠ ሲያይክ ሰው በደም ይማራል ለምን አሁን ስለ ሳብኮንሺየስ ማይንድ ምን ማራልና በብዛታ እሱ አሁን ቀስ ብሎ የሚገባው ነው ያ የሚያየው ነገር የሚሰማው ከሁሉም ሰብስቦ ነው ወደዛ የሚገባው ስለዚህ ያ ሁሉ ነገር ከምንሰማው ከምናየው ነገር ሰብስቦ እናወጣው በኋላ ላይ ወደ ሪዛልት የሚመጣው ከምናየውና ከምንሰማው ከብዙ ነገር ነው ከያሪዶ ከሜሪ ከተስፊሽ ከሙ እንዲሁም ከ አሽም ምንማረው ነው እኔ አሁን አንድ ውጤት ሆኖ የሚወጣው በተለይ ደግሞ አስተማሪ ብለህ መታሰቡ ከሆነ ደግሞ ከአስተማሪ ብቻም አይደለም አክቹሊ እሺ እንደ አባትም ከነነጭ ጸጉሩ የሆነ ግሬስ አለውና እንደዛ ሲሆን ደግሞ የበለጠ አንተም መስጠት እንዳለብህ የተማርክት ይቀድም ሜሪስት ነበር እንደ አባቴ ነው ማይውስት ነበር እነት ነው ለብዙዎቻችን አጥንት አው እንደ ሜንቶርም አሁን ብዙ ጊዜ ካየው ያሬዶ እንደ ማህበረሰብም የሆነ ከአባት ከእናት እንቀራረባለን ግን በቃ እንደዚህ መስመር አሲዞ እንደዚህ አርግ የሚል የአባት መንፈስ ብዙ ጊዜ እናጠዋለን አሁን አባት በብዛት ስናየው ምግብ ያመጣል አው በቃ የሚለበስ ከዛ አልፎም በቃ ያደክ ነው ነው የሚል አሉ አንዳንዱም በደንብ መንገድ የሚያሳይ በብዛት ካየው ግን በቃ የበላ ነው የጠጣ ነው ከዛ አልፎ ግን የህይወት የሚያስተምር ስለ ቪዥን አሁን አስበውና አባቴ የምር አባቴ ሆነ ስለ ቪዥን ቢያስተምር ምን አይነት ሰው ትሆናል ስለ ህልም ቢያስተምር አባቴ እንደዛ አሁን አሽም እሱ ነገር አለውና በቃ የብዙዎች አባት መሆንም ይችላልና ይሄም በቃ ስታየው ራሱ ያስታውቃል ስላወራም ስላስተማረም ብቻ አይደለም መጀመሪያ ያለውም እሱ ነው በቃ አሁን መረጋጋቱ ስታየው ይሄን ተኑ ራሱ የራሱ ሽበት የራሱ እንትናለውና እሱ ራሱ በቃ አንተም ያለህ ነገር እንድትሰጥ ያነሳሳል ሌላ ደግሞ እሱ እዚህ ሲደርስ ብዙ የህይወት ተሞክሮቹን ምናምን ይነግረናል ብዙ ዋጋ ተከፍሎበታል እዚህ ጋር እስኪደርስ ድረስ ማለት ነው እኛ እድለኞች ነን በቀላሉ አግኝተናል እንደዚህ አይነት እድሎች አልነበሩም ከዚህ ቀደም እግዚአብሔር ይመስገነው ጥሩ ላይ ነን እንደዚህ አይነት መምህራኖች አሉ አሼ አንዱ ነው ስለዚህ በቃ ያለውን በቃ ያባትነት ኢትዮጵያዊ ሙሉ ኢትዮጵያዊ ቢለወጥ ደስተኛ የሚሆን ይመስለኛል ብዙ ጊዜ ምሳሌ የሚያነሳው አንተ ተለወጥ መጀመሪያ የሚቃወሙ ሰዎች ነገ ደጋፊዎች ይሆናሉ ማለት የፓተርኑ ሲነግረን እና የመጣንበት ፓተርን ምናምን አለ እሱ እንደሚታገለን መጀመሪያ ራስን ነው መስራት ያለብህ ምን ነበር አይደንቲቲ አንተ መጀመሪያ አንተ መለወጥ አለብህ ይሄን ነው የሚያረጋው አንተ መለወጥ አለብህ ከዛ ማህበረሰቡ ደግሞ ወደ አንተ መምጣቱ መጀመሪያው ፖዝ ያረጋል ከዛ ወደ አንተ ይመጣል ማለት ነው እና ምንድነው እስከዛ ሌላ ደግሞ ከቻለን ማለት ነው አንዱን ምሳሌ ነኝ እምናወራውን መኖር አለብህ የኔ አሁን ከዚህ በኋላ አከተመ በቃ እምን አው በቃ አከተመ ቃል እየሰጠው ነው ለራሴ ምስክር እንዲሆን ማለት ነው እምናውቀውን ቀደም ብላል እውቀት ያሬዶ ብላል እውቀት ልክ እንደ መጋዘን ሰበን እናመጣው ነገር ነው ምንፈልገው ቦታ ላይ ምንጠቀምበት ቦታ ነው አሺ ደግሞ ቪዲዮ ላይ ይቻለው ከክላስ ውጪ ራሱ ማለት ነው እምናውቀውን እንኑር ትንሽ ይሆን ነገር ማለት ነው መምረጡ ነው ከባድ ይላል አሺ ብዙ ጊዜ በጣም ብዙ ስለሆነ ምናገኘው ነገር ዛሬ ዓለም ይፈቀደችን ብዙ እናገኛለን ግን እንምረጥ መርጠን እንኑር በቃ እንምረጥ የሚጠቅም ብዙ አለ
እኔ አሁን በቃ በጣም ይታክተኛል ስልኬን ብታየው ምናምን በቃ ከዩቲዩብ ማውረድ ነው ከፌስቡክ ከቲክቶክ ምናምን በቃ ይዛል ዕውቀት የሰው ልጅ ባህሪ አይደል ማወቅ እንፈልጋለን መያዝ ምናምን ግን እኔ በቃ ደከም ስለዚህ መርጠን የተወሰነውን ነገር አውቀን መኖር ነው ሌላ ደግሞ ምናውቀው ነገር ደግሞ ብንሰጥ አይጎልብንም ሁሉ ያሽ እንደሚለው ማለት ነው በቃ ያለንን ነገር እንስጥ አይደል ቲክ እንስጥ በቃ እና ተርፋለን የአንድ ጓደኛ ይመናል አይመስለ በጅ የሆነ ነገር እግዚአብሔር ይሰጠህና ትይዘዋለህ እንደዚህ እስካለቀቀው ድረስ ሌላ ትልቅ ሊሰጥ አይችልም ለምን እጅ አይቀበልም እጅ ይዘዋል ያስካትን ትንሽ የነገር ይዛል ስለዚህ ሌላ ሊሰጥህ እሱ ተዘጋጅቷል አንተ ደግሞ ከዚህ ውጪ እጅ አይዝልህም አለቀቀው በዛ ምክንያት በዛው ኑሮ ውስጥ ኖራለህ ብሎ አሪፍ ምሳሌ ነገር ነበር እነተም ነው ያለንስ ካልሰጠን ድረስ የሚጨመር ነገር አይኖርም አይደለ እዚህ ጋር እኔ መጨመር የምፈልገው ነገር ሞር ደሞ ምን ሰጠው ነገር በኃላፊነት ብንሰጥ አሁን ለምሳሌ እኔ አሁን የሆነ ነገር አወቅኩ ለምሳሌ ስለዚህ ልክ ያወቅኩኝ ሰዓት ኃላፊነት ነው ማለት ነው አሁን ለምሳሌ ትሬኒንግን ወሰድኩት አወቅኩት ማወቁ ኃላፊነት ነው ባይዘው ገብቷል ምክንያቱም እኔ እሱን ከኖርኩት ከኔ ውጪ የሚጠቀሙ ሰዎች ብዙ ናቸው ማለት ነው ስለዚህ ኃላፊነት ነው አንደኛ ከዛ እሱን ኃላፊነት ከተወጣንና ከሆን ነው በትክክል የምንፈልገው ነገር በትክክል ከሆን ነው ወርድ ከኛ ኢቭን ካንድ ሰው ህይወት መማር እኮ አሁን ለምሳሌ እኔ መሆንን ፈልገው ነገር ሆንኩኝና አጠገብ ያለችው እህቴ ከኔ ህይወት ከተማረች ያ ራሱ መስጠት ነው ባይዘው ገብታ ኖረክ ለሰዎች መጥራት መስጠት የሚባለው ነገር እሱ ነውና ብዙ ጊዜ አሁንኛ መስጠት የሚለውን ኮንሰፕት ምናያይዘው እንዳለው ቅድም እሱም ከገንዘብ ጋር ወይ ከተለያዩ ነገሮች ጋር ስለሚሆን ነው እንጂ አንድ ነገር ራሱ ሪስፖንሲብል ወስደን ኃላፊነት አለብኝ ምክንያቱም ነገ ከኔ ብዙ ሰው ይማራል ብሎ ኃላፊነት ወስደን ከነበርንበት ነገር ወጥተን ተስተካክለን ራሱ እኛን የሚያዩ ሰዎች ራሱ በእኛውስ ብዙ ነገር ስለሚያገኙ ያ ራሱ ከመስጠት አይተናነስም ብዬ ነው ማስበው እና አይ ቲንክ ያሽ ማን ሆነ ራሱ ነው ይሆነዋል ከዛ በኋላ እኛ ደግሞ እሱን ይያየን እንሆናለን ማለት ነው ሶ ህይወት እንደዛ ነው የሚቀጥለው ባይ ዘ ወይ ከዚህ በፊትም የምታስበው የነበረው ነው ያጋጠማት አሁን ከዚህ በፊት እናወራለን ብዙ ጊዜና በቪዲዮ ለአሽታ ይሆን ነበር አሁን ደግሞ አሽ በሚታይበት ቪዲዮ ለኔ በጣም መገጣጣም ነው ግን በጣም ገርሞኛል አዎ በጣም ካሰብከው አጋጣሚ የሚሆን ነገር የለም ይባላልና ያለ ከዛ በጣም ከክላሱም በጣም ደስ ያለኝና የመሰጠኝ አሁንም ያወራን እሱ የተነካ ስለነበረ ደስ ያለን አሁን ብዙ ጊዜ ከአለም መውሰድ ነው የምንፈልገው አሁን ቪዲዮ መከታተል በሶሻል ሚዲያ ሊሆን ይችላል ብዙ ነገር አሁን በቃ መውሰድ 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 አሸግን ካለ ወደ ውስጣቹ እዩትና ከዛ ነው ለዓለም እናንተ ምትተርፉ እኛ የሚመስለን ከዓለም ወስደን ወደ ዓለም እንተ ግን በቃ ፈጣሪ ሙሉ አርጎ ነው የሰጠ ለመስጠት ነው የሰጠን በቃ ለዓለም አንድ ነገር በቃ ሁሉ ሰው የራሱ ታለንት አለ ለመስጠት ነው የተፈጠረ ነው ሲያስረዳና ታስተውስም በዓለም ላይ 7 ቢሊዮን ሰው አለ ከሰባት ቢሊዮን ሰው አሻራ ነው ምሳሌ ነው ያነሳው ሰባት ቢሊዮን አይደንቲቲ አለ እዚች ጻት ውስጥ ማለት ነው ሌላ ደግሞ እኛ ያለምንም ምክንያት እግዚአብሔር አልፈጠረንም በዚች ምድር ላይ አሁን አንተ ባልከው አሺ በሚያስተምረው ከሚያስተምረው ተነስቼ ነው ነገር ለመስጠት ነው የተፈጠረው እንጂ ለመቀበል አይደለም ስለዚህ ያለንን ነገር እንስጥ ስለዚህ ውስጣችን በደም ካየን አለ የሆነ ነገር አለ የሆነ ነገር ይዘን ተፈጠረናል ፓሽን ምንላት ማለት ነው ያቺን ነገር መስጠት አለብን ያቺን ነገር ስንሰጥ 1 ቢሊዮን ብር ከፈለክ ወይ 7 ቢሊዮን ብር ከፈለክ ወይም 7 ቢሊዮን ዶላር ከፈለክ ከአንድ አንድ ዶላር የሚሸጥ አይዲያ ሊኖር ይገባል ይላል አረ ያው ካሉት ካለም አንጻር ማለት ስለዚህ ያቺ ደግሞ ውስጣችን ያለች ነች ውስጣችን ያለች ነች አብራን የተፈጠረች ነች አምላክ ለሆነ ፐርፐስ ፈጥሮናል ያለ ምንም ምክንያት አልተፈጠረንም በፐርፐስ ተፈጥረናል ያንንም ፐርፐስ ፈልገን አግኝተን ያቺን ደሞ ለዓለም ኮንትሪቢዩት አድርገን ነው ማለፍ ያለብን አሁን ያወራ ተስፊሽ ምን መጣልኝ አሁን ካየ ነው የሆነ ሬስቶራንት ልንገባ እንችላለን ወይ ካፌ ምናምንና በብዛት አሁን የሚሰሩ ስራ አሉ በቃ መጥተው ታዛለክ ከዛ ይመጣል ይመጣልሃል
ከዛ ተወጣል አንዳንዱ ግን ከዛ በላይ የሚሰጥዋል በቃ ስትመጣ ተናደም ልትሆን ይችላል እንደምን ዋልክ ምን ልታዘዝ በደም በቃ ያላቸው ነገር አሁን ሊነቱ ላስረዳችሁ ብዬ ነው ያላቸው ነገር በደም የሚሰጥዋል አሁን ለነሱ ካየነው ብዙ ጊዜ ሰው ቲፕ እንትን ይላል አሁን ደሞ ዛቸው ከእኩል ነው ያኛው ግን በደንብ ያገኛል የሚያገኘው ግን በደንብ ስለሰጠ ነው ሆስፒታሊቲ ሰርቪስ ያው እዛ ጋ ሰው አሁን ቤቱ ምግብ ስለሌለ ላይሆን ይችላል እዛ ጋ የሚበለው ሪክሬሽን ፈልጎ ነው ለመዝናናት አምሮን ለማሳረፍ ነው የሚመጣው እዛ ጋ የተናደደው አስተናጋጅ የተናደደ ከሆነ ወይ ሙዲ ካልሆነ ይሄንም ሰው የሚስተናገደው ሰውዬ ነው የሚረብሸው አንተ የምትለው አዎ ግን ዌል ሰርቭ ካረገው ግን አዲሽናል ቲፕ አርጎት ነው የሚሄደው ከሂሳቡ ውጪ ማለት ነው ትንሽ ነገር ነው የጨመረው አሁን እኩል ነው ደሞዛቸው ሊሆን ይችላል ያኛው አሁን በቤት ክራይም ሊያማር ይችላል ያኛው ደግሞ የሚተርፈዋል አንድ ቦታ ነው የሚሰራ ያለው ያደረጋት ነገር ወይ ያደረገቻት ነገር ትንሽ ነው ፈገግታም ልትሆን ይችላል ባይ ዘ ወይ ፈገግታ ብዙ ሰው ብዙ ነገር ያሳርፋል አሁን ደክመ ስትመጣ ፈገግ ብላ ስትቀበልክ አንድ ወይተስ በጣም ነው በቃ ፈገግታው ነው የሰጠችው ግን የሰጠው ነገር ደግሞ ተመልሶ መምጣት አለበት በጥፍና ቀላል አይደለም መስጠት ይሄ እንትን ላይ አገልግሎት ላይ አብሶ አካል ለብሶ ምናየው አገልግሎት ላይ ስለሆነ ነው እንዳልከውን አንድ አይነት ደሞዝ እየተከፈላቸው እኔ ጋር የሚሰሩ ልጆች ነበሩ አው ሪሰፕሽኒስቶች እና ደሞዛቸው አንድ አይነት ነው አንዷ ግን አንዱ ከስተመር ሲመጣ ከውጭ ሀገር አብሶ ድረስ ሲመጣ ቦርሳ ይዘውላት ይመጣሉ ይሁን ነገር ያ የጆሮ ጌጥ ይዘውላት ይመጣሉ ቲፕ በደንብ ታገኛለች ምን አርጋ ነው የሆነ ክፍለ ሀገር ሄዳ አስቀብራ አይደለም ሲመጡ እንዴት ደስ እንደሚላት ብታይ ገና ደረጃውን ሲወጡ ፍንቱ ትላለች መብረት ትበራለች ይጋባል እዛ ነይስ ኪልስ ደና ነሽ ቀጠሮ በሷ ስልክ እየተደወለ ይያዛል ደሞዛቸው አንድ አይነት ነው ግን እሷ የተሻለ ነገር ነው የምታረገው የሆነ ጊዜ ጥርሷ ሊሆንሽ ነገር ነበርሽባት የጥርስ ሐኪም ቤት ያላት ሴት ወስዳ በቃ ምርጥ አርጋ አስተካክላ ምናምን አትከፍል እና ምን ስላረገሽ ያላት ምንድነው ፈገግታ ፈገግታውን ምን አረገች አቀረበች ሰጠች ስትሰጥ መመለስ ደሞ ግዴታ ስለሆነ ማለት ነውና ያለን መስጠት በጣም ተገቢ ነገር ነው አሁን ሁሉ የኔ ያነሳ ነው ስንጀምር አሽ ያለውን ሁሉ አራክፎን ይቀሎት ምር ነው ይመስለኝ አየር ላይ ምር ነው ይመስለኝ satisfied አይሆንም አስረድቶ በቃ ራክፎ ይሄዳል ቅልል ብሎ እዳ የለበትም ገብቶ ቢሞት እዳ የለበትም እኛ ብንሞት ስንት ነገር ይዘን ነው የምንሞተው አይደል ሳንሰጥ ስንት ነገሮቻችን አፍነን ነው የምንሞተውና ያለን ነገር እንስጥ እና ደግሞ የምንላቸው ነገሮች ከኛ ውስጥ የሚወጡ ይሁኑና መሬት የነኩ ይሁኑ አንድ አይነት እንሁን ህይወት ወጥናት ብለን ብንዘጋው ጥሩ ነው በጣም አሪፍ ነው ትንሽ ልጨምር ጨምር ነው ለበደም አዎ በጣም እንትን አማርኛ ደግሞ በጣም ተጣፈጠ ነው አንደኛ አሁን ከክላሱም በጣም ያየሁት ደስ ያለኝ ነገርና እዛው ውስጥም አሁን በሐሳብ በጣም ያስተምራል አሻ ክላሱ ስትገባ ደግሞ በቴክኒክም ያሳያል የሚያሳይህ ደግሞ እሱ በራሱ መክሮት የሰራለት አሁንም የተጠቀምበት ያለ ነገር ነው ብዙ ጊዜ ካየ ነው ቴክኒኮቹ ክላስ ከገባ ነው ሞር አዎ መታቀው ግን ያሳያል ሲያሳይህም ዝም ብሎ እንደዚህ ያርግ እንደዚህ ሁን ሳይሆን እኔ እንደዚህ ነው ማርገው አሁን ይሄ ትልቅ ነገር ነው እንደዚህ ነው የሚያርግና አንተም እንደዚህ ያርግ ሲልክ ያርግለው በቃ በጣም ወደህ ከሆነ በአንተ የምትማመን ከሆነ ብዙ ነገር ነው የምታቀልልኝ እብታል በቃ አንተም በቃ በአንተ በሱ መንገድ ስላለፍክ ለኔ ስታሳይን ስትነግረኝ ከዛ በላይ ለኔ ትልቅ ነገር የለም እኔም ስሞክሮ በተግባርም ስላየሁት ነው ካየው ትንሽ ያስተምራል ያስተማርኩት የተማራችኋት ትንሽ ብትሆንም ወደ ተግባር ቀይሯት የሚላታለሁ ሁሌ ጥያቄያችሁም ራሳችሁ በደንብ ከዛ ምን አርግ ነበር ሲነግረን ሲማር ከዛ በኋላ ሂጄ ኤክሰርሳይዝ ማድረግ ጀምራለሁ በደንብ በቃ ባልን ነገር በደንብ ወደ ራሴ ለማምጣት እጥራለሁኝና በጣም ይሰራል ለምንድነው አንዴ ከልቡ ነው የነገረኛለ ከዛ ደግሞ የሰራለት ነው እንደሰራለት ደግሞ እኔ ያየሁት ነው ባይኒ ያ ሁሉ ተደማምሮ ውጤት መምጣት ግዴታ ይሆናልና መስጠት ቀላል እንዳልሆነ በደንብ ተምሬያለሁ በጣም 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 እናመሰግናለን በመጨረሻ የምትሏት ካለች የሆነች ነገር እንበልና እንጠቀላታለን ማለት ነው
አንዴ ደግሞ ከዚህ ከመስጠት ጋር ያለንን አውቀን ለምሳሌ አንድ ሰው ፈገግታ ካለው ፈገግታ እንዳለው ካወቀ ያንን ይሰጣል። ገንዘብ ያለው ሰው ገንዘቡን ይሰጣል። እውቀት ያለው ሰው እውቀቱን ይሰጣል። ሁሉም ሰው ያው ባለው ልክ ነው መስጠት የሚችለው። ሁሉንም ነገር መስጠት ላይሰጥ ይችላል። የተሰጠን ነገር አለ እና ያችን ትንሽ ችግርም የሚሆንብን የሚመስለኝ እኔ እሱ ነው። የተሰጠንን አናውቀውም እና በአግባቡ አንሰጠውም። ወይ ያልተሰጠ ይዘበራረቅብናል። አንዳንድ ስንኖር ነገሮች ቅልቅል ይሉብናል። ምን መስጠት እንዳለብን አናውቅም። ምን መንፈግ እንዳለብንም አናውቅም። ስለዚህ እኔ እንደኔ የምለው ነገር ምንድን ነው? አሺ እንደሚለው ነው። ያመጣንበት ህይወት አለ፣ የኖርነው ነገር አለ። እሱን እንዳለ እንተውና ኖርማሊ አዲስ ነገር ለምሳሌ የመስጠት የምችለው ምንድን ነው? ያለኝ ነገር ምንድን ነው? የተሰጠኝ ነገር ምንድን ነው ከሚለው ጀምረን እሱን በደንብ አውቀን እሱ ላይ በደንብ ፕራክቲስ አድርገን ልክ ውጤት ሲያመጣልን ያንን ነገሮች ደግሞ ለሰዎች ሰጥተን ተርፈን የሚሆንበት ነገር ነው። እንደኔ መሆን አለበት የሚለው ነገር የምንሰጠውን ነገር ማወቅ አለ። የተዘበራረቀ ነገር እንዳይሆን ማለት ነው። ምክንያቱም እኔ አሁን ሁሉም ነገር ላይ ጎበዝ ላልሆን እችላለሁ። ስለዚህ ጎበዝ የምሆንባት ነገር ላይ ወይም እኔ የምሰጠው ነገር የእውነትም ሌሎች ሰዎችን የሚጠቅም ነገር መሆን የሚችለውን ነገር በደንብ አይደንቲፋይ አድርገን እሷ ነገር ላይ በደንብ ሞር ፕራክቲስ አድርገን ሰርተን እሷ ነገር ላይ መስጠት ብንችል እኔ ሌላ ነገር እሰጣለሁ፣ አሚኖ ሌላ ነገር ይሰጣል፣ ተስፍሽም ሌላ ነገር ይሰጣል። ሶ ሁሉም ነገር ይገናኛል ማለት ነው። የግድ ነው እኔ ጋ የሌለው ነገር እሱ ጋ አለ፣ እኔ ጋ ያለው ነገር አንተ ጋ አይኖርም። ስለዚህ የግድ መሆን ያለበት እንደዛ ስለሆነ እንደሱ እናደርጋለን። አሺም የሚመክረን እሱ ነው። እኔ የምወደው ነገር እሱ ነው። ስፔሻሊ ከአሺ በጣም የምወደው ነገር ምንድን ነው መሰለክ? እንመከር ነበር አይደል ድሮ ልጅ ሆነን። እና መመከር ስንጀምር የምንመከረው ከጥፋታችን ተነስተን ነው። ካጠፋኑ ጥፋት ተነ ምክር ሲጀመር አለ ከተባለ የሆነ ጥፋት አጥፍተሃል ማለት ነው። ሶ ከጥፋታችን ነው የሚጀመረው ምክሩ። ከዛ ለምን እንደዚህ ያደረግክ ያን ለምን እንደዚህ ያደረግክ ተው ያልንህን ነገር ምናምን ትባላለክ። ስለዚህ ብዙ ሰው ብዙ ኢትዮጵያኖች ምክርን የሚያስቡት ወይም ስልጣናን የሚያስቡት ከዛ አንግል ስለሆነ ጥፋቴ ሊነግረኝ ነው ደግሞ አሁን እንደዚህ አላረክም ሊለኝ ነው። መድረስ ያለበት ቦታ አልደረስክም ሊለኝ ነው። ስለዚህ ይሸሻል። እና እኔ አሺን ዘ ዌይ የሚያስተምርበትን መንገድ ሞዶ ምንድን ነው በቃ እስካሁን ያጠፋችሁት አለ ያለው አለ ተውት ነው የሚል ገባክ? ተው በቃ ጀጅ ሊያደርግህም አይደለም ኢትስ ኦኬ በቃ አልፏል ኦልሬዲ ያ ነገር። ግን አሁን ያለችን ቀሪ ዘመን ደግሞ አስተካክለ መቀጠል ትችላለህ ነው የሚለው። ስለዚህ እሱን ስሰማ ደስ ይለኛል። ኦልሬዲ ከዚህኛው አይጀምርም ገባ? ሰው አዲስ ነገር ክሬት ማድረግ እችላለሁ ማለት ነው። መስራት እችላለሁ፣ መቀየር እችላለሁ፣ መለወጥ እችላለሁ ማለት ነው የሚለው ነገር ኢንተረስቲንግ ያደርጋል። እና አሺን እኔ በጣም እሱን ነገር ወድለታለሁ። እና እኔ አሺን በጣም ወደዋለሁ። እንደ አባቴ ነው የማየው። እና እንደዛ ነው የሚለው ማለት ነው። ተስፍሽስ ምን ትላለህ? እኔም አሁን ያው ስለ ክላሱ ስለሆነ ስለ ተማርነው ትምህርት ስለሆነ ብዙ እያወራን ያለ ነው። አሺ ደጋግሞ ከሚላት ነገር አንድ ያው እናንተን ከሰማችሁት ማለት ነው እኔ ራሴ ላይ ነው ኤክስፐሪመንት የምሰራው። እሱ የገባውን ነው የሚያስተምረን ደስ ከሚለው ነገር ማለት ነው። ሲያስተምረን የነበረው እስከዛሬ ኤክስፐሪመንት ካረገው ነው። እኔ ይኖረዋለሁ እኔ ለማመደዋለሁ አለ። ስለዚህ ጥሩ በቃ ሰው የኖረውን ሲሰጥ መልካም ነው። ስለዚህ እንስጥ ነው አሺ በደንብ ነው የሚሰጠው። ኑና ተማሩ ወንድሞቼ እህቶቼ ምናምን ሰጭ በቃ ይሄን ነው የምመክረው። ፕሮሞሽን ነው በዛው። ሌላ ደግሞ በስተመጨረሻ እኔ እስከዛሬ አሁን ያለሁበት ደረጃ አይደለም መኖር የነበረብኝ መኖርም ያለብኝ። አሁንም ሁሌ እንዳየው ማለት ነው ለራሴ ቃል ምገው ከዛሬ የተሻለ ቦታ ላይ ወይም ከዚህ የተሻለ ማስበው ህይወት ነው መኖር ያለብኝ። ቀደም ያላችሁት ብዙ ነገር ታቃለ ወይ ታወራለ ግን ሊመነዘር ወይ ልትኖር ሊገለጥ ይገባል። በምንድን ነው ቀደም ይገለጣል ያልከው? አሜን። በተግባር አይደል? ተግባሩ በቃ ተግባር። ስለዚህ እየኖርን ያለነው ወይ ውስጣችን የሆነ ያለው ነው አይደል? በቃ ስለዚህ ጨርሻለሁ። አንድ የሚያቆው ጓደኛዬ ነበር ያሬደ ይሄደ ያለ ጨለማ ነውና ብዙ ማለት ትራንስፖርት አላገኘም። ከዛ አንድ ባለባጃጅ መጥቶ ያስቆመዋልና እና አግባና አብረን እንሄዳለን አለ። ሲያየው ማለት ደነገጠ። ትንሽ የሚያቆው ግን መሰለው ይሄ ጓደኛዬ ለባለባጃጁ አው የሚያቆው ስለመሰለው አብረው ሄዱ።
እዛ አስተውስከኛለውና አው ብዙ ትንሽ ፊት መጣልኝ ግን በደንብ አላስተውስኩም አለው ጓደኛዬ ነው ከዛ የሄዱ ያሉ ምን አለው እሱ ሁሌ ተራ አላ የባጃጁ ሲመጣ እሱ አንድ ሰፈር ነው አንድ አካባቢ ነው አሁን ያ ጓደኛ ግን አያውቀውም ሲመጣ ግን አጋጣሚ ሲገባ አንድ ባጃጅ እሱ ጋር ነው የሚገባው አው ሌላ ግዜም ሌላ ሊገባ ይችላል ግን ሲወርድ ሁሌ አመሰግናለሁ ብሎ ነው የሚወርድ ዋው ለባለ ባጃጁ ማለት ነው ተጠቅሞ ከፍሎ ከዛ ቴንክ ዩ ብሎ ነው የሚወርድ ለሁሉም ከዛ ምንድነው ያለው አሁን እኔ አሁን ሌላ ቦታም ሊሄድ ይችላል አሁን ይሄድኩ ያለው ግን ሁሌ አንተ ብቻ ነው አመሰግናለሁ ብለኝ የምትወርድ አስተውሰው በዚህ አው ስለዚህ እኔ ዝም ብዬ ልሄድ አላሰቡ ቦታ እኮ ነው ስለዚህ የግድ እንትን ማድረግ አለብኝ መጫን አለብኝ ብዬ ነው ያው ከዛ ደነገጠሱ እሱ አሁን እንደዚህ ካደረኩ እንደዚህ ሆናል ምናምን ብሎ አይደለም በቃ አው ማለት ባለብጀት ሰርቪስ ከሰጠ ማመስገን አለብኝ አንዳንድ ጊዜ ረዳቶችም አሉ ለነሱ ማመስገን አለብኝ አመሰግናለሁ ሌላ ነገር ነው ግን ለነሱም ቴንክ ዩ የሰሩን ነው ያለው ነውና መቼ እንደሚመለስ ለማናቀው ነው ስለዚህ ምን ለማለፍ ልግዬ ነው ያሬዶም በጣም አመሰግናለሁ አሽም በጣም አመሰግናለሁ 16ኛ ባችን በጣም አሪፍ ጊዜ ነበርን ከነተስፊሽ ሜሪሻ ነኪራ ካሜራማኖች ሁሉም ወይናም በጣም ብዙ ያገዙን ነበርና ለሰጠ ሰው ደሞ ማመስገን ስላለብን ሁላችሁም በጣም እናመሰግናለን እኛም ደግሞ ጊዜያችሁን አጥፍታችሁ ከኛ ጋር ቀናችሁን ስላሳለፋችሁ ወረጅም ጊዜያችሁን ነው የወሰድነው እጅግ አድርገን በጣም እናመሰግናችኋለን የኢምፓክት ሴሚናር ቤተሰቦች በኦንላይን ላይ ያያችሁን ደግሞ ያላችሁ ሰዎች እናንተንም ደግሞ ስለምታዩና መሰግናችኋለን መልካም ጊዜ ይሁንልን ይሁንላችሁ